አድዋ ሲደርሱ ጦርነቱ አልቆ ተብቋቸው በጣም የተናደዱ አሉ ይባላል። እንዴት አንድ እንኳን ፋሽስት ሳናገኝ ጦርነቱን ተጨርስታላችሁ ብለው በጣም ያዘኑ ሰዎች ነበሩ። እና የደቡብ ማማራሮች ተሰብስበው አይ በተራ እናርገው ቢያልቅስ ታሪክ እኮ ነው የሰሩት ያፋርናቶች። እንዴት የጌጣይቱ ተዋግተው እንደምታውቁት በአፋር በረሃ ውሃ ነው ውድ ውሃ ውድ ነው ውሃውን ያዘ ነው የሚያሸንፈው። ሄዱና ሁለት የውሃ ጉድጓዶችን ቆረጡባቸው ያዙት ምን ይጠጡ እባካችሁ ውሃ ስጡን አሏቸው። ክላሻችሁን ስጡንና ውሃውን ሰጣቸዋለን። ተነስተልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ? ለዛሬ ፕሮግራማችን ድንቅ የሆነውን የዳንኤል ክብረት ንግግር አዘጋጅተንላችኋል። ወቅታዊ ነው፣ በጣም አሪፍ ንግግር ነው። ያለውን ሁኔታ በግልጽ ያሳየናል። ስለዚህ እስከመጨረሻው ተከታተሉ ዘንድ እንጋብዛለን። ፕሬዝዳንት ብቻዬን ቆማለሁ በሚል ርዕሰ ጉዳይ ስለ ኢትዮጵያ ተናገራለህ ብለው ነበር ይጋብዙኝ። የኔ ርዕስ ደግሞ ትንሽ ልገልብጠውና ብቻሽን አትቆሚም የሚል ነው። ኢትዮጵያ ፈጥሞ ብቻሽን አትቆሚም። ሰው ቢጠፋ ፈጣሪሽ አለ፣ አብሮሽ ምን ጊዜም የሚቆም ደግሞ ብዙ ልጆች አሉሽ። አንዳንዴ ለሰዎች ስለማይገለጥ እንጂ ኢትዮጵያ ፈጽሞ ብቻሽን አትቆይ። ብታዩ ገበሬው የማዳበሪያ እዳውን ሳይከፍል ምርጥ ዘር በነጻ ባትሰጪው ኢትዮጵያ ተነካች ሲባል ግልብጥ ብሎ ወጥቶ እንዴት እንደተመመ ብታዩ ብቻሽን አትቆይ። የመንግስት ሰራተኛው በቀደም የሐረሪ ክልል መስተዳድር ፕሬዝዳንት ጋር ስናወራ ምን አለ? የሐረሪን ፖሊሶች ሰብስበን አገር እንዲህ አይነት ነገር ገጥሞታል፣ እስቲ ከእናንተ መካከል እንደው በዚህ ጊዜ መዝመት የሚፈልግ ብለን ጠየቅናል። ከዛ በሙሉ እጁን አወጣ። እንደ ይሄማ ከሆነ ሐረሪን ደግሞ ማን ሊጠብቅ ነው? ስለዚህ በተራ እናርገው። እሺ መጀመሪያ መሄድ የምትፈልጉ ሁሉ እጁን አወጣ። አይ ከዚህ በፊት በሌላ ዘመቻ ያልተሳተፋችሁ እናንተን ቅድሚያ እንስጥ አልናቸው አለ። ለምን? ለሀገር ዝመቱ ነው የተባለው። እንሂድ፣ ህዝቡ ራሱን ይጠብቅ፣ እኛ ደግሞ ኢትዮጵያን እንጠብቃለን። እንዲህ አይነት የሐረሪ ዘማቾች ያሉሽ አገር ብቻሽን አትቆሚ ፈጽሞ። በቀደም አይታችኋል፣ ደቡብ ከአንድ ሺህ በላይ ከወረዳ እስከ ክልል ያሉ አመራሮች ካልዘመት ብለው ፕሬዝዳንቱን አንቀው ያዙት። እንሂድ። የለም ቢሮም ሰው ይፈልጋል፣ በተራ እናርገው። አይ ልክ እንደ ድሮ በጣሊያን ጊዜ በአድዋ ጊዜ የነበሩት ሰዎች ታስታውሳላችሁ አይደለ? አንዳንዶቹ እንግዲህ ያኔ እንዳሁኑ ትራንስፖርት መንግስት ስለማያቀርብ ሁሉም በእግሩ ነው የሄደውና አድዋ ሲደርሱ ጦርነቱ አልቆ ተብቋቸው በጣም የተናደዱ አሉ ይባላል። እንዴት አንድ እንኳን ፋሽስት ሳናገኝ ጦርነቱን ተጨርስታላችሁ ብለው በጣም ያዘኑ ሰዎች ነበሩ አሉ። እና የደቡብ ማማራሮች ተሰብስበው አይ በተራ እናርገው ቢያልቅስ እንዲህ የሚሉ ልጆች ይያሉሽ ብቻሽን አትቆይ ፈጽሞ ብቻሽን። ኦሮሚያ ሂዱ። በአንድ በኩል ከውስጥ እስከ ድንበር ኢትዮጵያ የደከመች መስለው ቅድም ዶክተር ወዳጀነህ እንዳለው ሰውነታችን የደከመ ሲመስላቸው የሚነሱ በሽታዎች አሉ፣ ጊዜ የሚጠብቁ ማለት ነው። እና ጊዜ የሚጠብቁ ጠላቶች ብድግ ብለው ከነሱ ጋር በአንድ በኩል እየተፋለሙ
በሌላ በኩል ደግሞ ካልዘመትን ብለው ሄደን ይሄንን የኢትዮጵያ የክፉ ቀን ልጅ ብቻም ልጅ ነው ምን እናርገው ግን ክፉ ልጅ ያለ ደግሞ ይሄን የኢትዮጵያ የክፉ ቀን ልጅ ሁለተኛ ሌላ እንዲህ አይነት ክፉ የማይወጣበትን ትምህርት መስጠት አለብን ብለው ዛሬ ግንባር ላይ ከሌሎች ወንድሞቻቸው ጋር ዋጋ እየከፈሉ ይሄን ባይን ያይቻቸዋለሁ። ዳባት በሄድኩ ጊዜ ዳባት ሆስፒታል ላይ ብዙ የኦሮሚያ ልዩ ኃይልን ወታደሮች አግኝቻለሁ። ጭና በሄድን ጊዜ የጭና ገበሬዎችን ስናናገራቸው እንዴት ነበር ጦርነቱ? አይ በታዩት ምን እንነግራቸዋለን? ብትኖሩ ነው ባያደላችሁ ነው እንጂ ብትኖሩ ነበር ጦር። ይሄን ካሜራ ይዛችሁ መምጣታችሁ ካልቀር ለምን ይዘን ጊዜ አልኖራችሁ? እንዴት አድርገን እንነግራቸዋለን? በዚህ በኩል ያማራ ልዩ ኃይል፣ በዚህ ኦሮሞ ልዩ ኃይል፣ በዚህ በመሃል ገበሬው፣ እዚህ ከኋላ መከላከያው ሆነ እንዴት አድርገን እንነግራቸው? እነዚህ መተውት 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 ወደዚህ ሲመለስ እዚህ ደግሞ ያሉት ኦሮሚያ ልዩ ኃይል መተውት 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 እንግዲህ ቀኝ እንሰጥህ የሚባላል አይደል? አይ ወደ ኋላ መለሳለሁ ሲል ደግሞ በዚህ ያለው ገበሬውና መከላከያው እንዴት አድርገን እንነግራቸው? የኛ መከላከያ እኮ ነው ያሉና እንዴት እናት እንደውም ፍትፍት እየጎረሰ መድፍ እየተኮሰ ነው የተዋጋው። እናቶች መድፉ ስርቁጭ ብለው ለመከላከያው ፍትፍት እያጎረሱ እሱ ደግሞ ለጠላቱ መድፍ እያጎረሰ ነው የተዋጋው። እንዲህ አይነት እናቶች ይያሉሽ ኢትዮጵያ ብቻሽን አትቆል በጭራሽ ብቻሽን አትቆል። ጋምቤላ ነቅሎ መጥቷል። ሲዳማ ነቅሎ መጥቷል። ወላይታ ነቅሎ መጥቷል። ሶማሌ ነቅሎ መጥቷል። ሳንደርስ እንዳያልቅ ነው አሁን ሰው እየተጨነቀ ያለው። እነዚህ ሁሉ ይያሉ ምድር ያንቀጠቀጡ ኢትዮጵያን እንዴት ብቻሽን ትቆሚያለሽ? በጭራሽ ብቻሽን አትቆሚ በጭራሽ። እስቲ አፋሮቹ ነው ያዋቸው። በቀደም ታሪክ እኮ ነው የሰሩት ያፋር እናቶች እንዴት የጌጣይቱ ተዋግተው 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 እንደምታውቁት በአፋር በረሃ ውሃ ነው ውድ ውሃ ውድ ነው ውሃውን ያዘ ነው የሚያሸንፈው። ሄዱና ሁለት የውሃ ጉድጓዶችን ቆረጡባቸው ያዙት። ምን ይጠጡ? እባካችሁ ውሃ ስጡን አሏቸው። ክላሻችሁን ስጡንና ውሃውን ሰጣቸዋለን። እንዲህ አይነት ጁንታው ሚሊየን ከሚይዝ ግመል ቀንድ ብታበቅል ይሻላል የሚሉ ጀግኖች እያሉሽ ኢትዮጵያ ብቻሽን አትቆይ ብቻሽን አትቆይ። የኪነ ጥበብ ባለሙያው ካልዘመትኩ ብሎ የሚያስቸግርባት ዛሬ የኢትዮጵያ ልጆች እንደ እሳት የተነሱበት ጊዜ ነው። በነገራችን ላይ የኢትዮጵያን ታሪክ ዝም ብላችሁ ስታውት አንዲት ነጥብ አለች። የጠላት ግፍና ትዕቢት ያየለ እየጨመረ ሄዶ የኢትዮጵያውያን ትዕግስትና ቻይነት እያለቀ ሄዶ ሁለቱም ይገናኙባት ፖይንት አለች። ግፉ እየጨመረ እየጨመረ ይመጣባት የኢትዮጵያውያን ትዕግስት ያለቀ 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 እነዚህ ሁለቱም ይገናኙባት ቦታ አለች። እሷ የደረሰች ቀን ከኢትዮጵያ ሰራዊት ፊት ከመቆም ገለባ ከሳት ፊት ቢቆም ይሻላል። ቅቤ በረምጣድ ላይ ቢቀመጥ የመትረፍ እድላለሁ። በዚያ ጊዜ በኢትዮጵያ ሰራዊት ፊት ከመቆም ቅቤ በረምጣድ ላይ ሆኖ መልሶ የመገኘት እድሉ የሰፋ ነው። አለቻች ቆይ ያቺ እስክትደርስ ይታገሳል ይችላል። ለአንዳንዶቻችን ምስጢር እስኪሆንብን ድረስ አልገባውም አልተረዳውም ተሸውዷል እስክንል ድረስ እንዳይመስላችሁ አለች አንዲት ቀን ብሎ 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 ቶ ብለም ይነሳበት። ከዛ በኋላ አትመልሱትም። ማንንም አይመልሰው። ወዱ ኋላ በል ቢሉት ማንንም አይልም። እቺ ቀን ጣብ የደረሰች መስለኛል።
እየተጠጋች ትዕቢቱም እየጨመረ ግፉም እየጨመረ ትግስቱም እያለቀ ያለቀ ያለቀው ስታዩት ይሄ ሁሉ ሰው እንዲህ የተነሳብሽ ኢትዮጵያ ብቻሽንም አትቆይ ከልባቸው የማትወጪ ካንቺ ቢወጡም ከልባቸው የማትወጪ ሚሊየን ዲያስፖራዎች በአሜሪካ ታሪክ በቀደም ነው እኮ ንቅል ብሎ ለመጀመሪያ ጊዜ ዲያስፖራው በዛ መጠን ይወጣው ጉድስ ኪባል ድረስ የቨርጂኒያን ምርጫ እስኪነቀነቀውና ዲሞክራቶቹ ምን በድለን ይሆን እስኪሉ ድረስ አሏት ኢትዮጵያ እንዲህ አይነት ልጆች ነገ ይመጣሉ ሚሊዮኖች እንዲያውም እንዲህ አይነት ጊዜ ኢትዮጵያን መልሶ የሚሰራ ጊዜ ነው በመደገፍም በመሰለፍም በመሳተፍም እየበረታችሁ ያላችሁት ደግሞ እድለኞች ናችሁ እድለኞች እነዚህ ሁሉ ልጆች ይያሉሽ ኢትዮጵያ ብቻሽን አትቆሚ አመሰግናለሁ